አሜሪካም ሀገር ሆኜ ዓለም ባንክ ነው የገባሁት። ሲድ እዛም ቁጭ ብዬ ወደ ኢትዮጵያ ስመለከት ጭንቅ አልነበረም፣ ግን ወታደሮቹ ስልጣን አማራቸው። እንግዲህ ምክንያቱም ጃኖ ይከተሏቸዋል፣ ያዩዋቸዋል፣ አርጅተዋል፣ ደክመዋል ብለው ነው እንጂ ሪሊ ህዝቡ አይደል አልተነሳም። ግን ዋናው ጥያቄ የነበረው መሬት ለራሹ ይሰጥ የሚል ነው እና ምክንያቱም ገበሬው በራሱ መሬት ላይ ጭሰኛ ሆነ፣ አምርቶም አልተጠቀመም የሚል ነው። ይሄ ትክክለኛ ጥያቄ አልነበረም? አዎ አዎ፣ መሬት ለራሹ አለ ተማሪ። ከመንግስቱ ነዋይ በኋላ ትንሽ ትንሽ ጭቅጭቅ ነበረ፣ ሁልጊዜም ጭቅጭቅ ነበር። ተማሪዎቹም እንግዲህ የጋራ የሆነ አምቢሽን አላለ አንድ ትልቅ ነገር ለመስራትና በኢትዮጵያ ሀገር ለመታወቅ ለማደግ ይህን በፍጹም አምኖ ተነስተዋል። የታወቀ ነገር ነው። ሁሉም ስልጣን በጃኖ እጅ ስለነበረ እሳቸው ዞር ማለት ነበረባቸው። ከዛ በኋላ ወታደር እንደ ልቡ ገዛ አገሩን። እንደ ልቡ ምለው በህግ አልተገደበ። ህግ በጣም ኃይል አልነበረውም በእነሱ በደርግ ጊዜ። ህግ አይደለም እኔ የሚሰራው ሬቮሉሽን ነው ተባለ። እንደ ራሻ እንደ ፈረንሳይ ሀገር ስር አልሰደደም እንጂ እነሱ እንዳዩት እንዳነበቡት ሬቮሉሽን ነው። በቃ ሬቮሉሽን አብዮት ነው። አብዮት ከዚህ በኋላ ኢትዮጵያ ሶሻሊስት ነች በሚል ነገር አመኑ። ከዛ ኢትዮጵያ ከነበረችበት ሁኔታ የተለየ መሆን አለበት ሬቮሉሽን ለመሆን። ህዝቡ ባላገሩ ራሱ መነሳት አለበት። ደሃው የከተማ መነሳት ነበረበት፣ ተማሪ አይደለም። አየሁ ትንሽ ወደኋላ ለመልሶት አሁን ያሉ በተለይ በቅርብ ጊዜ የተነሱ አንዳንድ የኦሮሞ ብሔር አባላት ወይም ደግሞ ኤሊቶች የሚባሉት ልሂቃን የሚባሉት ኦሮሞን ከምኒሊክ ጋር ጸብ እንዳለው አድርገው የሚያቀርቡ አሉ። ምኒሊክ በእርግጥ ኦሮሞን ለይተው በድለዋል ወይስ ምንድን ነው በታሪክ እርስዎ የሚያውቁት? አጼ ምኒሊክ እኮ ልክ እንደ እንግሊዝ ጄኔራል፣ አሁን ኬንያን እንዴት ያዘ እንግሊዝ ጄኔራል፣ ዩጋንዳን እንዴት ያዘ እንግሊዝ ጀነራል፣ ታንዛኒያን እንዴት ያዘ? ያው ጉልበት ያለው ጉልበት የሌለውን ይይዛል አይደለም? እንደዚያ ነው የሆነው። አጼ ምኒልክ ካንከወር መጡ። እዚህ ሰፈር አዩ፣ ደሃ ነው፣ ምስኪን ነው፣ ሁሉ ከብትና ህዝብ ነው፣ ሌላ ነገር የለም። ኦሮሞ ጉለሌ ብታይ ያው እንደ ብርሃን ሀገር የኦሮሞ ነበር አብዛኛው። ሲመላለሱ ያሉ ምንድን ነው የህዝብ ምን ያውቃል? እኔ ይዤ ላሰለጥን እችላለሁ፣ እኔ ይዤ በእርግዳ በእርሻ በምን ሁሉ ረዳ እችላለሁ ብሎ ቀስ በቀስ የኦሮሞን ሀገር ያዙ። በመግደል አይደለም ይሄን ያህል አንዳንድ ወንጀል ተሰርተዋል። ነገር ግን እንደማንም አቅኚ ነው ያቀኑትና ያዙት ያስገበሩት። ጤፍ እህል ምናምን ሁሉ አይነት እህል ይጫን ነበር ለእሳቸው ሹማምንቶች እና ለእሳቸው ከብት ይወሰን ነበር እና አጼ ምኒልክ አሁን ኦሮሞቹ ወይንም እኛ እንደምናወራው ልዩ አቅኚ አይደለም። እንደ ማንም አቅኚ ኢሮፒያንም አሉ እንደ ወታደር ኃይል
አንዳንዴ ዝም ብሎ ሄደው ሰዎች በማስፈርና በሩ ገብሩ ብሎ ማለት እንጂ እኔ በታሪክ ኢንሲደንት እንዲህ አይነት ኢንሲደንት እዚህ ይህን አረዱ የሚል ነገር አላቅ። እሱን ለመናገር እኔ አሁን ለምሳሌ ብትጠይቀኝ አጼ ምኒልክ እንደ ኦልድ ፋሽንድ ገዢ አላረል ከሳቸው በፊት አጼ ቴዎድሮስ ነበሩ፣ አጼ ዮሐንስ ነበሩ። ምንም ድግም በምንድነው አዋሳ እንኳን የሚሄዱ ምን መሳሪያ አለ? ምን ትራንስፖርት እቃ አለ? ምን አላቸው? አሁን ለምሳሌ አጼ ራስ ጎበናን ደብረ ብርሃን አጠገብ አብደላ የምትባል ቦታ አለች። እዛ የፈረስ ጉግ ሲጫወቱ ነበር እና እባክህን እስቲ ናና ወደ ፊንፊኔ ናና እርዳኝ፣ አንዳንድ ነገር ትረዳኛለህ። ወታደሩም አንዳንድ ጊዜ ይሰንፋል ያምፃል ምናምን አሏቸው እና አመጧቸው። ራስ ጎበና ኦርዲናሪ ማን ነበር እና ከደብረ ብርሃን አመጧቸውና ስራ ሰጧቸው። ቶሎ ብሎ ጀነራል አደረጓቸው። አሁን እኔ ይህን የምጠቅሰው ምን ያህል ስራው ወደኋላ የቀረ እንደሆነ አጼ ምኒልክ የሚቻላቸውን ከውጭ ሀገር ፈረንጆች የነገሯቸውን በወሬ የነገሩ አንድ ልዩ ልዩ ሰዎች ነበሩ፣ አማካሪ እነሱ የነገሯቸውን ለማድረግ ነው የሚሞክሩት እንጂ ራሳቸው አውቆ ይህን ፕሮግራም አስፈጽማለሁ ብሎ አይደለም። ስለዚህ ህዝቡም አልሰለጠነም፣ እነሱም ገዢዎቹም አልሰለጠኑም። ግን ያው ያኔም ደግሞ የኦሮሞ ባላባቶች እስከ ወሎ ድረስ እየሄዱ ይገዙ ነበር አይደለም። አሁን ለምሳሌ ወሎ የሚለው ስም ራሱ የኦሮሞ ስም ነው አይደለም? ይሄ ወሎ ራሱ የበቀለ ህዝብ ነው። እዛው ቦታ እና ራስ ሚካኤል ሁሉ አይደል ይገዙ አልነበረም? ራስ ሚካኤል ወሎዬ ናቸው፣ የወሎ ሰው ናቸው። የራሱ ሰው ይገዛው ነበር ወሎ። በኋላ አጼ ምኒልክ እስኪይዙ ድረስ እሳቸውም በባላባት በኩል እና ራስ ሚካኤል በኩል ነው እንጂ ወሎን ጦር ገጥሞ አይደለም ነው ብቻ። እኔ እንጃ እንግዲህ ምንም የማላውቀው ነገር ሊኖር ይችላል። ግን ትልቅ ጦርነት አላየንም፣ አላነበብንም፣ አልገጠመንም ከወሎ ጋር። ከባላባቶቹ ናቸው የተዋወቁት እና የተዛመዱት። አጼ ኃይለ ሥላሴ ቆንጆ ሴቶች አይተው እዛ ለልጆቻቸው አጯቸው ራሳቸው ከዛው አገቡ። ያን ጊዜም በምኒልክ ጊዜም ኦሮሞም ህዝብ አማራም ህዝብ ተቀላቅሎ ነበር ይኖር የነበረው። ምንም እዛ ወሎ እውነት ነው ወሎ እነዚህ ነው። ምክንያቱም ሳይኮሎጂውን የሚያውቅ ሰው ያስፈልጋል። እኔ አላውቅም። ለምንድን ነው ኦሮሞዎችና አማሮች መጀመሪያ ወሎ ላይ የተዋደዱትና የተደባለቁት? እሱን እኔ አሁን ድረስ ይገርመኛል። ምናልባት አቶ ተክለ ጻድቅ መኩሪያ ብዙ ጽፈዋል። እሱንም ደጋግሞ ማንበብ ያስፈልግ ይሆናል። ከዛ እንግዲህ እሻ ወደዚህ እንምጣና የደርግ ጊዜ መጣ። እርሱ አልመጡም። አሁን በደርግ ጊዜ ወደ ኢትዮጵያ በደርግ ጊዜ ኢትዮጵያን አልረገጡ አልመጡም። በሩቅ ነበር የሚሰሙት። እዛው ነበር የተባበሩት መንግስታት ሰራተኛ ሆኜ ለተባበሩት መንግስታት ነበር የሚሰራ። የሄድኩት ግን ዓለም ባንክ የአፍሪካኖች ወኪል ሆኜ ዓለም ባንክ ቦርድ ላይ ለመስራት ነው የሄድኩት። እዛ እያለሁ እዚህ ጃኖ ወደቁ። መቼ ተመለሱ ወደ ኢትዮጵያ? ወደ ኢትዮጵያ የተመለስኩት ወደ ኢትዮጵያ የዛሬ 20 ዓመት ኢህአዴግ ከገባ በኋላ ማለት ነው። አዎ፣ ኢህአዴግ ስብሰባ ተጋበዝ ነው እኮ። አንዳንድ ኖተብል ኢትዮጵያን ጋበዙ ከውጭ ሀገር። በዚህ እንግዲህ የደርግ ዘመን ኢትዮጵያ ረግቼ አላውቅም። እነኚህ ሲመጡ ደስ አለን እኮ ደስ አለን።
ነኝ ማለት ወያኔ ማለት ነው። ስብሰባም ጠሩ አንተን ለስብሰባ አርጎት እኔንም ጠሩ ኢንዲቪዲዩዋል እና ፓርቲዎችን ጠሩ እና መጣ ስንመጣ ፖሊሲያቸውን ሳይኒ ደነገጡ እንደምን እንደሚያስቡ ሐሳባቸው ምን እንደሆነ ሳይ ደነገጡ ምን ሆነ ያስደነገጠ ለምሳሌ የፈለገ ሰው ኢትዮጵያን ለቆ ሊወጣ ይችላል እሱ እኔ አላረገውም እንደዚህ እኔ ቢሆን አልልም እንደዚህ ደው ሌላ ይጉሉ ፌደራሊዝም ስንት ሰው ነው የፈለገው ህዝቡ ፈልጎታል ወይ አሁን እኔ እቀበላለሁ ፌደራሊዝም እቀበላለሁ አሁን ያኔ ግን እነሱ ሲያመጡ ምኑ ገብቶት ነው ለህዝቡ የህገ መንግስቱ ሲጻፍ መናገሪ ነው አሁን ህገ መንግስቱ ሲጻፍ የፌደራሊዝም የፈለገ ሰው ሊወጣ ይችላል የሚለው በኋላ ነው ያመጡት እዛ ስብሰባ ላይ ግን መጀመሪያ አቶ መለስ ጠቅላይ ሚኒስትር ሆኖ ምክትሉ ደግሞ አንድ ሰው ነበር እንደዚህ ሲያደርጉ መተን ነበር እዚህ ስብሰባው ላይ ኦነግም ነበር ኦነግም መጥተዋል ሌሎችም መጥተዋል እና በቃ ሁሉ ነገር በጉልበት ነው ኢሲኤ ራሱ ከተከቦ ነበር በወታደር ሰው መርገጥ ይፈራል እና በጣም ፍራቻ በተሞላበት አቋን ነው ስብሰባውን የጨረሱት ከዛ በኋላ መንግስት ሆኑ አቶ መለስ ፕሬዚደንት ሆነ ሌሎችን ሚኒስትሩ ሾመ ተጣሉ ማን ነው የሚባለው አንድ ጠቅላይ ሚኒስትር ያቶ ተምረለኝ እሱ ሁሉ ተሾመ ከእሱ ጋርም ሳይስማሙ ቀሩ እሱ ወጣ ቴንስ ነበር በኋላ በታሪክ እንጃ በታሪክ ብዙ ስለ ዲክቴተርሺፕ አንብበናል አይተናል ከዚያ በላይ ሆኑ እነ ወያኔዎች ምን አልፈራም በናገር በየአገሩ ሰው ጥፋተኛ ነው ከተባለ መያዝ መታሰር የሚታሰረው ለተወሰነ ጊዜ አይደለም መንግስት እስኪምረው ድረስ ታስሮ መቀመጥ ነው የእንትን ቶታል ዲክቴተርሺፕ ሀገር ሆነ ማለት ፍጹም ፍጹማዊ ዲክቴተር ሆኑ ግን ነበረ ሽግግር መንግስቱ በኋላ ግንጣጡ ላይ መጀመሪያ እኛም መተናል ኦነግም መጥተዋል ድርጅትም ተጋብዘዋል ግለሰብም ተጋብዘዋል በኋላ ወጣ ጥሎ ወጣ ኦነግ ድግማ ሁኔታ ማን ነው ኦነግ አየና ወልክ ብሎ ወጠፋ እኔ እነሱንም አልደግፉም ከዛ ቆዩ ኢትዮጵያ አዎ እኔማ ቀጠል ምን ነበር ስራ ይሰሩ ነበር ምንም አልሰራሁም ቤቴ ቁጭ ብዬ ጽፋለሁ በጋዜጣ ግን ኢኮኖሚ ውስጥ በባንክ በተለይ በባንክ ስራ ውስጥ ብዙ ሰርተዋል የግል ነው የግል ስራ የአዋሽ ባንክን አቋቋምኩ እሱ ብዙ ጊዜን ፈጀ ብዙ ጊዜ እሱን ማስፈቀድ ሄል ነበር ምክንያቱም እንደዚህ በነፃ የሚሰራ ገንዘብ የሚያገላብጥ ድርጅት አይቶም አውቅ እንዴት ይሆናል እኔ ፈሩ አንድ ትዝ የሚለኝ ሁልጊዜ ባንክ በየትም ዓለም በመንግስት ፈቃድ ሲቋቋም መሳሪያ ይሰጣል ወታደር ይሰጣል ሲጀምሩ በኋላ እነሱ ራሳቸው የራሳቸው ወታደር አስተምረው አሰልጥነው ጠበንጃም ከመንግስት ተቀብለው ይሰጣሉ መጀመሪያ ላይ ግን እኔ መሳሪያ ፍለጋ ነው የመጣሁት አልኩት የፖሊስ ኮሚሽነሩ አንድ ሰላም ሰውዬ ነው ማን እንደሆነ አላስታውስ አቶ ሀሰን ሽፋ ልክ ነው ሽፋ መሳሪያ ለምን ማን ይጠብቃል ታዲያ ባንኮቹን አሉ ራሱ ወይ ጥብቃ ራሱን ዘበኛ ቀጥሩ እንዴ
አይቻለም ቢሊየንስ ገንዘብ ከህዝብ ተቀብለን ስናስቀምጥ በመሳሪያ ኃይል ነው የሚጠበቀው አልኩት። የት ሀገር? ሁሉ ሀገር ፈረንጅ ሀገር እንደዚህ ነው። ሁልጊዜም የሚያስቀይ ስም ከዚያ በፊት የኢትዮጵያ ንግድ ባንክ ነበር። እነሱም በወታደር ነው የሚጠበቁ። እሱን አላየም። እሱ ግን ቡልቻ ለመግታ የወታደር ኃይል የሚጠይቅ መሰለው ዝምዬ እና ትክክል ነው ደንብ ነው ጠየቀ። እና እሱ ይቅርታ፣ አዎ ልክ ነው ደንብ ነው አለ አለኝ። እና በጣም ጣጣ ነበር። ቼካችንን እንቀበልም አሉ። በፍጹም ይቀበል ጠፋ ቼካችንን። ኮመርሻል ባንክ እንኳን እምቢ አለ የእኛን ቼክ አልቀበልም አለ። ሰዎች የሚጽፉትን ቼክ ማለት ነው። ሰዎች ጽፈው የሚከፍሉትን አንቀበልም። የመጀመሪያ ስለሆነ ማለት ነው። የመጀመሪያ ባንክ ስለሆነ ማለት ነው። የግል ባንክ ኖ ከእኛ በፊት ነበራ። ድሮ አታስታውስም? አዲስ አበባ ባንክ የአዲስ አበባ ባንክም ነበር ድሮ። አዲስ ባንክ? አዎ ሮማን ባንክ ድሮማ የሚባል ደግሞ ነበር። ድሮማ አቢሲኒያ ባንክም ነበር አለ ድሮ። አረ አሁን ከዚህ ከለውጡ በኋላ ባንክ ግን የመንግስት አገል ነበረ ያን ጊዜ ድሮ ማለት ነው። የመንግስት ነው የመጀመሪያ ባንክ የኛ ነው። በግል ሰው በኢህአዴግ ጊዜ ነው የግል ባንክ የመጀመሪያ የተከፈተው አይደል? ድሮ የነበረው በውጭ ሰዎች የተያዘ ነበር። በኃይለ ስላሴ ጊዜ ነበር ድሮ። አዎ ጣሊያኖች ይዘው ነበር። ኢትዮጵያ ግል የለም። ፒያሳ ላይ የነበረው ማለት ነው። አዎ በመሀከል ግን እነ ደበበ ዮሐንስ ተፈቅዶ ባንክ ይሰሩ ነበር። በዘር ጊዜ ነው የቀረው። አሁን ደግሞ ለውጥ መጥቷል። አሁን በተለይ የአማራ ህዝብና የኦሮሞ ህዝብ በጣም ተግባብቶ አንድ ላይ ሆኖ እንደ ድሮ አንድነቱን አጠናክሮ እየሄደ ነው ያለው እና የመጣውን ለውጥ እንዴት ያውታል? የመጣውን ለውጥ እጅግ በጣም ተስፋ የሚጣልበት ነው። በጣም አንደኛው እንዳልከው አማራና ኦሮሞ በፈቃዱ ማንም ሳያስገድዳቸው ባህር ዳር ላይ ተሰብስበው ኦሮሞና አማራ ከእንግዲህ አይለያይም፣ በቃ አንድ ነው፣ አንድ ህዝብ ነው፣ የአንድ እናት የኢትዮጵያ ልጆች ነን እና ማንም አይለየንም ብለው ተስማሙ። መንግስት አላስገደዳቸው፣ ማንም አላዘዛቸው፣ ዝም ብለው መሪዎቻቸው ባህር ዳር ላይ ተሰብስበው እንዲህ አይነት ግንኙነት ማፍረስ የሚችል ሰው የለም። ማንም ሰው ሊያፈርሰው አይችልም። እኔ ይገባኛል። ደግሞም በኦሮሞና በሌሎች ህዝቦች መካከል ያለውን ዝምድና፣ ክርክር፣ ጥላቻ ሁሉ ተከታትዬ ያለው ባለፉት ዘመናት እና እንደዚህ ደስ ያሰኘኝ ነገር የለም። በጣም ደስ ብሎኛል። እኔ አሁን አንዳንድ ቦታ ላይ አሁን ለምሳሌ አሁን በዚህ 27 ዓመት ፌዴራሊዝም ሲባል በቋንቋ ላይ የተመሰረተ ፌዴራሊዝም ነው የተደረገው፣ ግን ይሄ ትክክል ነበር ይላሉ። በቋንቋ መሆኑ ለምሳሌ ፌዴራሊዝም ክልሎች ሲዋቀሩ በፊት 14 ክፍለ ሀገሮች ነበሩ አይደል? መልካም ምድሩን ተከትሎ ነበረ ተከፋፈለው። በቋንቋ ሲባል አሁን ሰው በየብሔረቡ ተገድበው ቁጭ አለ። ይሄ ተገቢ ነበር ይላሉ። እዚህ ላይ እኔና አንተ ላንስማማ እንችላለን። ምንድን ነው እኔ ማምነው ፌዴራል ጥሩ ነው፣ ፌዴራሊዝም ጥሩ ነው። እንደ አሜሪካን ነው እንደምታውቀው፣ እንደ ስዊዘርላንድ ነው። ፌዴራሊዝም አንድ ህዝብ ከሌሎቹ ጋር ዝምድናም ቢኖረው ምናልባት በቋንቋ ምናልባት በሀቢት ወይ በሌላ ነገር ከሌላ ይለይ ይሆናል። እነኚህ የሚለዩት አንድ ኤሪያ ፌዴራል ተብሎ ቢሰጣቸው እንደ ቴክሳስ እንደ ካሊፎርኒያ እንደዚህ ቢሆን ምንም አለ። ስዊዘርላንድም እንደዚህ ነው። እነኚህ ሰዎች በቋንቋ ብቻ አይደለም በፍላጎትም ነው። እኔ ለመኖር የሚፈልገው ወደ ወለጋ ነው ይላል አንድ ኢትዮጵያዊ። እኔ ለመኖር የሚፈልገው ወደ ባሌ ነው ይላል አንድ ኢትዮጵያዊ። ይኑራ ሄዶ ፌዴራል ውስጥ ገብቶ ይኑር።
የባሌ ፌዴሬሽን ወይንም የኦሮሞ ፌዴሬሽን ወይንም የወለጋ ፌዴሬሽን በፌዴሬሽን አይዲያ ተሰባስቦ መኖር ይቻላል። እንዲጣሉ ምንም አያስፈልግም። የሚጣሉበት ምክንያት የለም። አማራ ኦሮሞ ተደባልቆ አንድ ፌዴሬሽን ሊሆን ይችላል እንደ ሁኔታው። ኦሮሞ እና ወላይታ ዙሪያ ያሉት አንድ ላይ አንድ ፌዴሬሽን ሊሆኑ ይችላሉ ከፈለጉ። ወይንም ወላይታ ለብቻው ኦሮሞ ለብቻው ሊሆን ይችላል። እኔ ይህን ያህል አስጨንቀኝም። ምን ነው ኦሮሞ እና አማራ ከተደባለቀ በኋላ ከታረቀ በኋላ ምንም የሚያሰጋ ነገር የለም። አማራም በራሱ ፌዴሬሽን ውስጥ ሊኖር ይችላል። ኦሮሞ በራሱ ፌዴሬሽን ውስጥ ሊኖር ይችላል። ቋንቋም ቢሆን የፈለገ አማርኛ የፈለገ ትግርኛ የፈለገ ኦሮምኛ ሊናገር ይችላል። ምንም የሚያጣላ ነገር የለም። አሁን አሜሪካን ሀገር 51 ፌዴሬሽኖች አሉ። ምንም እርስ በርስ መንግስት እንደሆነ ነው እንጂ እርስ በርስ ተጣልተው አውቁ መንግስትንም ተጣልተው አውቁም። ግን ሲዋቀሩ መጀመሪያ ትንሽ ጭቅጭቅ ይኖራል ነበረ። አዎ፣ ግን ያኛው አሁን አሜሪካን ሀገር ያለውን ቢያዩ በብሔር ላይ የተመሰረተ አይደለም ፌዴሬሽኑ። ለምሳሌ አሁን እውነት ግን ምን መሰለ፣ እኔ ብዙ ሰምቻለሁ የትን ክርክር በነበሩበት የት እንዴት ይሁን ታዲያ ባሉበት መሬት ላይ አማራ ያለው አንድ የተወሰነ መሬት፣ ኦሮሞ ያለው አንድ የተመሰረተ ላይ እነሱን መደባለቅ ትልቅ ስራ የሆነ እነሱን አዛውሮ በትራክ አመላልሶ ኦሮሞን ወደ ጎንደር፣ ጎንደርን ወደ ኦሮሞ መላማ መመደብ አይቻልም፣ አይቻልም። ስለዚህ ባሉበት ግን ሰው አንቀበልም ማለት ሊችሉ አይገባም። አንቀበልም ሰው አይደለም። መንግስት እንደ ፍላጎቱ አንዳንድ በረሃ ላይ ያሉትን ሰዎች አምጥቶ ለአማራ ሀገር ወይም ለኦሮሞ ሀገር ሊሰጥ ይችላል። ግን ኢትዮጵያኖች ህግን ጠብቀው ስርዓት ጠብቀው በራሳቸው ምድር ላይ ቢቀመጡ ምን ይጎዳል? በራሳቸው ላይ ምድር ላይ ቢቀመጡ ምንም የሚጎዳ የለውም። ቋንቋም የግድ ህዝቡ የተወለደበት ቋንቋ የሚያውቀው እሷን ብቻ ነው። አማርኛ ብቻ ነው፣ ኦሮምኛ ብቻ ነው፣ አማራም አማርኛ ብቻ ነው የሚያውቀው ባላገሩ። እኔ እንግሊዝኛ አማቃለሁ፣ ፈረንሳይኛ አማቃለሁ። ነገር ግን የመንደሬ ሰዎች አንድ ቋንቋ ብቻ ነው መቼም የሚያውቋት፣ ኦሮምኛ ነው። የት ይሄዱ? እንዴት ምን ይናገሩ? እንግዲህ እሱ ከተከዳ አይ ቋንቋም ይበልጥ የሚማሩበት ችግር የለውም። ግን አሁን ለምሳሌ በፊት ለስላሴ ጊዜ አሁን ለምሳሌ አማራን ክልል ብን አሁን አማራ ክልል ተብሎ የተከለለው ያዩ ጎንደር ለብቻው ነው፣ ወሎ ለብቻው ነው፣ ጎጃም ለብቻው ነው። በመልክዓ ምድር ነው ተከፋፍሎ የነበረው። ኦሮሚያን ቢመለከቱ ወለጋ ለብቻው ነው፣ ሸዋ ለብቻው ነው። እና እንደዚህ ሆኖ በዚህ አይነት ሁኔታ ቢተዳደር ህዝቡ ለመስተዳደር ማለት ነው። ቋንቋውን በተመለከተ ግን በትምህርት ቤትም ቢማረው በመጽሐፍም ቢጽፈው እሱ ጥሩ ነው ማለት የግድ ነው፣ መጠበቅ አለበት፣ ለትውልድ መተላለፍ አለበት። አከላለሉ ግን አንድ ሰው በኖረበት አካባቢ እንደ አገሬ ብሎ እንዲኖር አሁን ለምሳሌ አሁን አይተው እንደሆነ ይሄ ክልል አይደለም ሙጣ ይሄ እየተባለ ብዙ ሰው ተሰቃይቷል በየቦታው። እሱን አላመጣም ወይ? እሱን መታገል ነው፣ እሱን መታገል አለብን። ለምሳሌ አንድ የአማራ ግሩፕ ሄዶ ወለጋ ቢሰብር ኢትዮጵያ ነች አሜሪካ። ለምሳሌ አንድ ግሩፕ ከየትም ተነስቶ የት ቦታ የሚከለክል የለም፣ ሄዶ ሴተል ያደርጋል። እዛ የዛ ስቴት አባል ይሆናል፣ ፌዴሬሽን ውስጥ ይገባል። አሁን እኛ ይህንን ማስለመድ አለብን ህዝባችንን። ፌዴሬሽን ማለት ይሄ ነው አንዱ ሚኒንጉ። ኢትዮጵያውያን ተደባልቀው በፈለጉበት ሀገር ሄዶ ሊኖሩ ይችላሉ። ኢትዮጵያኖች የትም ሄዶ ሊኖሩ ይችላሉ። ይህ እንግዲህ የፌዴሬሽን አይዲያ ነው። የፌዴሬሽን የፌዴራል ገቨርንመንት ሀሳብ ነው። ሌላ ቾይስ ልታረግ ትችላል። ለእኛ አልተመቸማ። ለእኛ አሁን ፌዴራል እኮ በግድ ነው የተቀበልነው፣ ወደን ነው። እንደ ድሮ እንደ ጃንሆይማ ለመግዛት ይቻላል፣ ሁሉንም እንደ አጠቃሎ መግዛት ግን አይቻልም። እምቢ እንዲህ ተባለ አይፈልጉም።
እና እኔ ይሰራል ብዬ አምናለሁ 100%። ኦሮሞም ባለበት ፌዴራል ስቴት ሆኖ ይቀመጥ፣ አማራም እንደ ፌዴራል ህዝብ ግን ሊዘዋወር ይችላል። እንደ ልቡ መዘዋወር መቻል አለበት። እኔ ካሊፎርኒያ ወይም ነቫዳ ወይም አሪዞና ሄጄ ቤት ሰርቼ ሊኖር ይችላል። የፈለግኩም ማንም አይከለክልኝ። እንደዚህ መሆን አለበት። የኛም ፌዴራል ማን ይከለክለዋል? ኦሮሞ ሀገር ሄዶ አንድ ሰው መሬት ገዝቶ ቤት ሰርቶ ቢቀመጥና ልጆቹን ቢያስተምር ማን ይከለክለዋል? ሊከለክል አይገባ። ማንም ሊከለክለው አይገባ። በህዝብ በሙሉ ኦሮሞ ሁሉ ተነስቶ ጎንደርና ጎጃምን ልውረር ያለ አይሱ አይቻልም። ነገር ግን ፋሚሊ ግሩፕ ከሀገር ወደ ሀገር ሄዶ ቤት ሰርቶ ግብር ከፍሎ ቢኖሩ ምን ችግር አለ? አሁን እኮ አልገባውም። ሰው እኮ አልገባውም። አሁን ድንበር ላይ ያሉ ሰዎች በተለይ ድንበር ላይ አሁን ክልሉ ሲከለል ድሮ ተቀላቅለው ነው ይኖሩ የነበረው። ሁለቱንም ቋንቋ ይናገራሉ። ሁለቱንም ባህል ይዘዋል። ሁለቱም ብሔረሰብ ተጋብተዋል። ግን አሁን ውጣ አትውጣ እየተባለ ይሄ እኔ ክልል ነው ተብሏል። ለምሳሌ በአማራና በትግራይ ክልል መካከል ቅማንትም አለ። እንደገና ደግሞ የትግራይ ክልል መካከል እንደዚሁ ችግር ተከስቷል። በኦሮሚያም ደግሞ አይተው እንደሆነ በሶማሌ በኩል ብዙ ህዝብ ተፈናቅሏል። የዘር ጉዳይ አይደለማ። እኔ እንደሚመስለኝ ትልቅ ሚስ አንደርስታንዲንግ አለ። መጀመሪያ ነገር ይሄ ፌዴሬሽን ትልቅ አለማስተዋል አለ በብዙ ህዝባችን ዘንድ። ሁላችሁ ወደ ሀገራችሁ ተመለሱ የተባለ መሰላቸው። እንደዚህ አይደለም የተባለው ፌዴራል ገቨርንመንት ነው። የኛ ገቨርንመንት ፌዴራል ገቨርንመንት ማለት ህዝቡ ባለበት ይኖራል፣ መብት አለው፣ መብቱ ይጠበቃል፣ ግብር ይከፍላል፣ የህግ ጥበቃ ያገኛል። እንደዚህ ባለበት ተባለ እንጂ ይሄ የዚህኛው ክፍል ነው፣ ይሄ ያኛው ደግሞ የዚህ ክፍል ነው። የቅማንት ወይም ኦሮሞ ውስጥማ የለም። እንዲያውም እንዲያን ነገር እኮ የለም ኦሮሞ ውስጥ። አሁን ኦሮሞ ውስጥ ችግር የተነሳው ኦነግ ወለጋ ውስጥ ነው የተወለደው፣ እዛ ውስጥ ነው የተወለደ። እኔም ነበርኩ ሲወለድ የተሰበሰቡ ሁለት እኔም ጠርተውኝ ነበር። አዎ የኦነግ ዋና የመጀመሪያ ሲመሰረት ነበሩ። መጀመሪያ ሲመሰረት ኦነግ ወለጋ ውስጥ ነው። በምን ምክንያት ነው የተመሰረተው? ሲንገሩ ቅድም አላወራንም? ኦሮሞ መሬቱን ተቀማ፣ የአማራ ወይንም የሸዋ የነጃንሆይ አሽከሮች ዘሮች ወታደሮች መጥቶ የኦሮሞን መሬት ወረሱ አይደል አላልኩ? አዎ። ግን ምንድን ነው ኦሮሞ ኦነግ ሲመሰረት ኦሮሚያ የሚባል ሀገር ለመመስረት ነው ብሎ የሚከራከሩ ሰዎች አሉ። ከተበላይ እንገንጠል ነው እንጂ የሚሉት እንገንጥ ተገንጥለን ሌላ ሀገር እንሆን ነው የሚሉት ነበር ያኔ። አዎ። እና መጀመሪያ ቀን ሰምቼ ይሄንን የጀመሩት ሰዎች ይሄንን መሰረት ማድረጋቸውን አውቄ ከዛ በኋላ እኔ አባል አልሆንኩም። አባልነታቸውን አልፈለግኩም እስከ ዛሬ ድረስ። እኔ እስከ አሁን አለቃ ሆኜ የሆነ ግን አለቃ ሄጄ የሌለ ሆቴል ታውቃለህ፣ እዛ ሄጄ ሁሉ ደስ አለኝ። መምጣታቸው በጣም ደስ አሰኝ። የሳምፑትና ድሮም አውቀዋለሁ፣ ሚኒሶታ አውቀዋለሁ። አሁን እንግዲህ ተስማማቸው አይደለም ከአቶ አብይ ጋር? አዎ። በሰላም አይደለም የመጣችሁት? አዎ። ወታደር የሚባል የለም አይደለም? አዎ። እኛ መተን ሁላችንም ተጋግረን ተባብረን ኢትዮጵያን ለማዳን ነው የመጣ ነው አለ። በጣም ደስ አለኝ። ቤቴን ግጋብዘው ስፈልግ ሌላ ግብዣ ብ ማት ነበረውና አልቻለም። ይሄ ነበር እንግዲህ የሁላችንም ምኞትና ሀሳብ። እነሱ ግን ውስጡን በተወለድንበት ሀገራችን ሄደን የነፃነቱን ጉዳይ ብንገፋ እንችላለን ብለው ሄዱ። ግን ኢትዮጵያ ለዚህ አልተዘጋጀችም። ኢትዮጵያ አትፈልግም። ማንም የኢትዮጵያ ክፍል እንዲገነጠል የሚፈልግ የለም። ኦነግ አሁን ገብቷል፣ ግን የተከፋፈሉ ሆነው አሁን ወለጋ ላይ ውጊያ እየተደረገ ብዙ ሰው እያለቀ ነው ያለ። መከላከያ ሚኒስቴርም አሁን ሪፖርት አድርጓል እና
እዛ ላለው ህዝብ ለሚዋጋው በተለይ አንዳ አብዛኞቹ የኦነግ ሰራዊት አማርኛ ስለማይሰሙ እሱ በኦሮምኛ መልእክት ሊያስተላልፉ ይችላል። ያው ኡመተ ወለጋ ኡመኒ ኦሮሞ ባይር በኢትዮጵያ ኬስ ኦሮን እኙ ራኩታቴባ ኦፊሳቲ ቪዩ ጉዳለ ኢትዮጵያ የቹን ኦሮሞ የቹን ኦሮሞን እኙ ራኩታቴባ ወሪ ኦነግ ወድ ወር አባው ወር ዱራ ኢትዮጵያ ራባፍኒ ኦሮሞ አዳምባብነ ከንጀለኒ ዶጎጎረ ጉዳለ አንስ የሙሳን አላተኒ ሙሳ ወለገት አላተኒ አባው አንስኪ አችመንቱሪ አገይረ ገርዋን ማለንጀሬ ወን ነገው ኦሮሞኒ ኢትዮጵያ ከሳ ጨተኮተቴ በው እንደንደው ኦሮሞ የቹን ኢትዮጵያ የቹዳ ኢትዮጵያ የቹን ኦሮሞን ገራገሩማን ቀሙ አተምት ኦሮሞ ብቻን ኩተቴባ ማሊፍ ኩተቴባ ቢየሳዲሴ ማሊፍ እኙቱ ቢየሳፉለት ኦሮሞን ያዱ ኮንቀቡ ገልገላ ፈልከኒ ጉያ ያዱ ኮንቀቡ ኢትዮጵያ ከሰት ጉደዴ ወረካኒ ወጅን ቅጤተው ነበርዋችሳ ወረካኒ ወጅን ወሊ ወጅን ኢትዮጵያ ጉድፍኔ ወጅን ያን ወጅን ዱነጄ ኢትዮጵያ ትመጠለ ኢትዮጵያ ረነን ለባሽን ጁሪ የቹቀባኔ ኦሮሞ ማሊፍ ወለጄስ ዋን እንታንረት ማሊፍ ዶ ኦሮሞ ኦቦሌሳ ኦቦሌማ ኦቦሌስ እ ማሊፍ ኦቦሌሳ ሁየ አጄስ አንካራቆ ኡጋዱ ቢት ኦሮሞ ታይነ ንቶቆ በኢትዮጵያ ከሳምባ ይያዱን ኡጋት ኡጋም ጩቡ ጉዳ ከናፍ አባስ ከናታ ተንጅርሱ ታ አን ለወጋ ስድት ተሚሰዲ ወጋ ከሰድት ተሚሰዲ ተኤራ ከናፊስ ለምን ወለጋ ገሪ ጫሉ ለሎታ እና ገዲታ ጎርሲኮ መነጋሪ መነ ጉደቹ ደንደው ነመጣፊ ባየቆተ ለፈባየቆቱ ደንደው ለፈሳ ወሆሩ ደንደው ኢዶ ጋሪ ቀበነ ጅራ ሁንዱማጫላ አንኑ ቀበነ ጅሩ በኢትዮጵያ ከሰጥ ሁንዱማጫል እሰዲምነ ደሙ እንደንዴኙን በርባኑ ዋይሳ ያዱዩን በርባኑ አዘራ እሰረተ ወለጀስና ያጎፍታኩ እሺ። እንግዲህ በጣም ነው ማመሰግነው። መጨረሻ መጠይቆት ጥያቄ አሁን ለመጣው ለውጥ በተለይ አቶ ለማና ዶክተር ራቢ እንዴት ያዋቸው እነዚህ ሁለት መሪዎች የጋር ሶታናቸው እነሱ ለኢትዮጵያ ፈኔ ግን እግዚአብሔር ኢትዮጵያ ችግሯን አይቶ እግዚአብሔር እንካላቸው ብሎ ኢትዮጵያ ውስጥ ያወረዳቸው ሰዎች ናቸው ብዬ ነው ማምነው። እኔ እንግዲህ ሁሉንም መንግስት አይቻለሁ ለኢትዮጵያ እነኚህ ሰዎች በረከት ናቸው። እግዚአብሔር ህይወት ይስጣቸው ከበሽታ ካደጋ ይጠብቃቸው ብዬ ነው ጸሎት ማረገው። እሺ፣ አቶ ብልጫ ደመቅሳ በኢትዮጵያ ህዝብ ስምና በጣቢያችን ስም እዚህ ድረስ መጥተው ይህንን ታሪክ ስላጫወቱን ምክር ስለሰጡን እግዚአብሔር ይስጥልኝ ልሎት ወዳለን። እናንተንም በጣም አመሰግናችኋለሁ እንዲህ አይነት እድል ስለሰጣችሁ። እንዲህ አይነት እድል ሁልጊዜ አይገኝም። እንግዲህ ተመልካቾቻችን ከታሪክ ማደር ለዛሬ ያዘጋጀውላችሁ ይህንን ይመስል ነበር። አቶ ብልጫ ደመቅሳ አብረውን ቆይተው ነበር። እንግዲህ ከጥንት ከታሪክ ጀምሮ እስካሁን ወቅታዊ ሁኔታ እስካሁን እስካለንበት ያለውን አጫውተውናል። አባታዊ ምክራቸውን ሰጥተውናል። እንግዲህ እሳቸው እንደተናገሩት እንግዲህ ሁላችንም ተፋቅረን ተዋደን አንድ ኢትዮጵያን ትልቅ ደረጃ ላይ ማድረስ መስራት ይገባናል። ምክንያቱም እሳቸው ከልጅነታቸው እስካሁን ድረስ ለኢትዮጵያ ሲሰሩ ቆይተዋል። እኛም ደግሞ ለኢትዮጵያ ሰርተን ልጆቻችንን የልጅ ልጆቻችንን መልካምና ጥሩ ጊዜ እንዲገጥማቸው ማገዝ መርዳት ይኖርብናል።
በተረፈ የሚቀጥለው ሳምንት በሌላ ዝግጅት ወይም ደግሞ ያው እንደቀደም እንደነገርኳችሁ የዛሬውን ፕሮግራም ያቀርብኩላችሁ ወቅታዊ ሁኔታ አብሮ ያዘለ በመሆኑ አቶ ብልጫ ደመቅሳን ይዤ ቀርብ ያለውኝ የሚቀጥለው ሳምንት ግን ያው ረፍት ላይ እንገኛለን እንደምታውቁት ምራፍ 4ን ጨርሰናል ይሄ እንግዲህ ተጨማሪ ዝግጅት ነው ምራፍ 4ን በምራፍ 5 አዲስ ዝግጅት ነው እንገናኘው እስከዛው ድረስ እንግዲህ አንዳንድ ፕሮግራሞቻችንን ለተወሰኑ ሳምንታት በድጋሚ ወደ እናንተ እናደርስ ይሆናል በተረፈ ከመጀመሪያ መግቢያ ላይ ባነሳሁት የኮርኔል መንግስቱ ኃይለ ማርያምን እሳቸውን የታሪካዊ ምስክርነት በተመለከተ ከልጃቸው ትግስት መንግስቱ ጋር ያደረግነውን በስልክ ያደረግነውን ቃለ ምልልስ ወይም ደግሞ ንግግር በፌስቡክ ገጻችን ላይ አስቀምጣለሁ ይሄን ለብቻ ለይቻ አስቀምጣለሁ ምክንያቱም የብዙ ሰዎች ጥያቄ መሆኑን ኮርኔል መንግስቱ ኃይለማርያም እንዲረዱትና ኮርኔል መንግስቱ ኃይለማርያም ቀርበው የታሪካዊ ምስክርነታቸውን እንዲሰጡ እንፈልጋለን የምትሉ ተመልካቾቻችን በፌስቡክ ገጻችን ናሁ ቴሌቪዥን እያላችሁ እየገባችሁ ይሄንን ቪዲዮ ባስቀምጥኩበት ላይ ከስር መልእክታችሁን ወይም ደግሞ እሳቸው መቅረብ የምትፈልጉ መሆኑን ይሄ ፍላጎት ካላችሁ ወይም ደግሞ ጥያቄም ደግሞ ካላችሁ እዛ ላይ እንድታስቀምጡ ለማድረግ ሞክራለሁ ስለዚህ በፌስቡክ ገጻችን እየገባችሁ ምን ያክል ሰው እሳቸው መቅረብ እንደሚፈልጉ እንዲያቁ እንድታደርጉ በዚህ አጋጣሚ አደራላችሁ ፈልጋለሁ በተረፈ እስካሁን ሳስተናግዳችሁ አዘጋጅቼ ሳስተናግዳችሁ ቆየው ተስፋዬ ካሳሁን ነኝ ሳምንት በድጋሚ ወይም ደግሞ በረፍት ጊዜያችን እንገናኛለን እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን